ሰላም ተመልካቾቼ እንኳን ወደ መርካሞ ኢትዮጵያ በሰላም መጣችሁ። ዛሬ ደግሞ እንደምትመለከቱት በጣም ቆንጆ የሆነ በቀላሉ በትንሽ ደቂቃዎች ውስጥ ልናዘጋጀው የምንችለውን የመኮረኒ ሰላጣ እንዴት አድርገን እንደምናዘጋጅ በቀላሉ በቤታችን ውስጥ ላሳያችሁ ይዤ መጥቻለሁ። አብራችሁ እንድትቆዩ ባክብሮት እየጋበዝኩኝ በመጀመሪያ ወደ አዘገጃጀቱ እንሄዳለን። አብራችሁ እንቆዩ። እዚህ ጋር እንደምትመለከቱት የሚያስፈልጉኝ ነገሮች አዘጋጅቻለሁ። ብዙዎቻችን ያው ያመት ባል ሰሞን ሲሆን የተለያዩ ቅባት ነገሮችን እናበዛለን በያስባለሁ። ይሄ ደግሞ ከዛ ነገር ትንሽ ወጣ ብለን ለሰውነታችን ጥሩ የሆነ ጤነኛ የሆነ ነገር እንደዚህ ሰርተን ብንመገብ መልካም ነው ብዬ ስላሰብኩኝ ነው ይሄንን ያዘጋጀሁት። በጣም ቀላል ጊዜ የማይፈጅ በቀላሉ ሰርተን ነው ልንመገበው እንዲሁም ለጤናችን ተስማሚ የሆነ የምግብ አዘገጃጀት ነው። ወደ የሚያስፈልጉን ነገሮች ስናልፍ እዚህ ጋር ፐርስሊ አለኝ፣ ቤዝል፣ ስፒናች፣ ጨው፣ ቆንዶ በርበሬ፣ አተር፣ ሎሚ፣ ኦሊቭ ኦይል፣ ሳውር ክሬም፣ ማዮኔዝ፣ ቲማቲም እንዲሁም የተከተፈ ቃሪያ አዘጋጅቻለሁ። እዚህ ላይ ካሉት ውስጥ የማታገኙቸው ነገሮች ካሉ መተካት ትችላላችሁ በሌላ ነገር። መጀመሪያ ስራችንን ስንጀምር ውሃን ጠድና ጨው እናረግበታለን። ውሃችን እስከሚፈላ ድረስ በደንብ ያዘጋጀናቸውን እንፈጫለን ማለት ነው። መጀመሪያ እንደምታዩት ቤዝሉን ፐርስሊውን አንድ ላይ አድርገን መፍጫችን ውስጥ እንጨምራለን። ሁሉንም እንደዚህ ከጨመርን በኋላ የቀሩትን ማዮኔዙን፣ ሳውር ክሬሙን እንጨምራለን ማለት ነው። እዚህ ጋር የምታዩዋቸውን ድንገት ማግኘት ባትችሉ አሁን ሳውር ክሬሙ በእርጎ መተካት ትችላላችሁ። ድንገት ቤዝል ማታገኙ ከሆነ በተለያየ ነገር መተካት እንችላለን፣ ወይ በአቮካዶ በምናገኘው ነገር መተካት እንችላለን። ኦሊቭ ኦይል፣ ቆንጆ በርበሬ እንዲሁም ደግሞ ጨው አድርገን መፍጨት እንጀምራለን። ትንሽ እንደዚህ ካዋሃድ ነው በኋላ ከላይ ያዘጋጀነውን ሎሚ እንጨምቀዋለን። በደንብ አድርገን ላም እስከሚል ድረስ እንፈጨዋለን። በደንብ መጥቀቅ አለበት። የተወሰነ ጊዜ ሊፈጅ ይችላል፣ ግን በደንብ እስከሚደቅ ድረስ እንፈጨዋለን። እንደምታዩት ሲፈጭ በጣም አረንጓዴ ቀለሙን እየለወጠ ይሄዳል፣ ወደ አረንጓዴነት ይሄዳል። የግዴታ እዚህ ጋር የከተትኳቸውን ብቻ ሳይሆን እናንተ በምትፈልጉት ነገር መተካት ትችላላችሁ። የምትፈልጉትን ተክታችሁ ማትፈልጉትን ማውጣት ትችላላችሁ። እንደዚህ አድርገን በደንብ አድርገን ከፈጨን በኋላ ሰፋ ባለ እቃ ላይ ልንደባልቅበት የምንችለው ሰፋ ያለ እቃ ላይ እናደርጋለን። ድንገት በዛ ያለ ከሆነ የፈጨነው የሚተርፈንን በእቃ ላይ አድርገን ዘይት አድርገንበት ከላይ ማስቀመጥ እንችላለን። እኔ ግን እንዳያችሁት በጣም ብዙ ነው የጨመርኩት፣ ግን የወጣው በጣም ትንሽ ነው። ውሃው እንደምታዩት በደንብ ፈልቷል። እንደዚህ በደንብ ሲፈላልን ያዘጋጀሁትን መኮረኒ እጨምራለሁ። ከኋላ ኢንስትራክሽኑን አንብበን የሚለንን ሰዓት በዛ መሰረት እንቀቅላለን። የኔ 10 ደቂቃ ነው የሚለው። 9 ደቂቃ ላይ
ተመልሽ ይመጥቼ ያዘጋጀውትን አተር ጨምራለሁ። እንደዚህ ትንሽ ከደዋለኩት በኋላ ዘግቼ ለ9 ደቂቃ ሊበስል ተዋለሁ። በዛ መሃል ግን አንድ የወደድኩት ነገር ስላለ ላስተዋውቃችሁ ለነግራችሁ ፈለኩኝ። እንዲሁም በሚቀጥሉ ቪዲዮዎችም እንደዚህ አንዳንድ ነገር ማገኛቸውን ነገር ይላችሁ ለመምጣት ሞክራለሁ። የምትመለከቱት ሲነመን ብሮም የሚባል አሁን በዚህ ሲዝን ላይ በተለያየ ቦታ ልናገኘው እንችላለን። የቀረፋ ሽታ ነው ያለው። በጣም ነው ደስ የሚለው። መጥረጊያ ያው እንደ መጥረጊያ ነገር ነው፣ ግን ቤታችን አምጥተን በተለያየ አይነት ነገር አስውበን በጌጥ መልክ ልናስቀምጠው እንችላለን። ቤት ውስጥ ብዙ ኩክ የምናደርግ ከሆነ አብሶ የኛ ምግብ ከቤት ውስጥ ለመውጣት በጣም ጊዜ ይፈጃል። ይሄ ጥሩ አማራጭ ነው ብዬ ስላልኩኝ እኔም ስለጠቀመኝ ለእናንተ ላካፍላችሁ ብዬ ነው የመጣሁት። በትንሽ ሳይዝ አለው፣ በትልቅ አለው። እንደዚህ አስተካክለን ቆንጆ አድርገንም ቤታችን ውስጥ ብንሰቅለው በጣም ቆንጆ ነው ብዬ አስባለሁ። ቤቱ እንዳለ የቀረፋ ሽታ ነው የሚኖረው። በጣም ነው የምትወዱት። የተለያየ ቦታ በአማዞን ላይ ታገኛላችሁ። እኔ ያገኘሁት ትሬደንጆ ያገኘሁት። ትወዱታላችሁ፣ ሞክሩት። እንደምታዩት መኮረኒያችን በደንብ በስሏል። 9 ደቂቃ ሆኖታል። ለአንድ ደቂቃ ያህል አተሩን ከትና አብሮ እንዲፈላ አድርጋለሁ። እንደምታዩት ከአንድ ደቂቃ በኋላ ማጥለያ ላይ አድርጌ በደንብ አጠለዋለሁ። በደንብ አድርጋችሁ በቀዝቃዛ ውሃ መብሰሉን እንዲያቆም እንትን ማድረግ አለብን፣ ቀዝቃዛ ውሃ ማድረግ አለብን። ምክንያቱም መብሰሉን የሚያቆመው በደንብ ቀዝቃዛ ውሃ ባደረግንበት መጠን ስለሆነ ከዚህ በላይ እንዲበስል አንፈልግም። ለጥርስ ያዝ እንዲል ነው የምንፈልገው። እንደሱ ካጠለልን በኋላ ባዘጋጀነው ፔስት ላይ እንደሱ እንገለብጠዋለን ማለት ነው። ከላይ ቃሪያ፣ የምትፈልጉትን ነገር መጨመር ትችላላችሁ። እንደዚሁም መተው ትችላላችሁ። ሌላ ነገር መጨመር ካልፈለጋችሁ በእንደዚህ ደባልቃችሁ መተው ትችላላችሁ። እኔ ከላይ ስፒናችም በጣም ጥሩ እንዲሆን፣ ጤነኛ አይነት ነገር እንዲሆን፣ ቆንጆ አይነት ብዙ የምንጠቀምበት ነገር እንዲኖርን በእንደዚህ አይነት መልኩ ደባልቀን ብናዘጋጀው መልካም ነው ብዬ እላለሁ። የተለያየ ነገር የምትወዷቸውን የአትክልት አይነቶች ብትጨምሩበት በጣም ጥሩ ነው። ብዙ አትክልት መመገባችን ለጤናችን በጣም ጥሩ ነው። እንደዚህ አድርገን ከላይ ደግሞ ቲማቲም፣ ያዘጋጀሁትን ቲማቲም አድርጌያለሁ። መልኩ አረንጓዴ ብቻ እንዳይሆን የተለያየ አይነት ከለር እንዲኖረው ከትንሽ የቲማቲሙ ከለር ፈካ እንዲያደርገው ቆንጆ ነው። እንዲሁም ደግሞ ቲማቲም የራሱ የሆነ ጥቅም ስላለው እንደዚህ ብንቀላቅለውና ብናዘጋጀው መልካም ነው። እንደምታዩት በጣም ቆንጆ ነው። በጣም ቆንጆ ሆኖ ነው የወጣው። ትንሽ የተወሰነ ሰዓትም ፍሪጅ ውስጥ ብታቀዘቅዙት ሞር በቀዘቀዘ ቁጥር በደንብ እየተዋሃደ ጣዕሙ ቆንጆ እየሆነ ይመጣል። ግን ቸኩላችሁ ቶሎ መመገብ የምትፈልጉ ከሆነ ለፍጥነት ወዲያውኑ ብትመገቡትም በጣም ነው ቆንጆ ነው ጣዕሙ፣ በጣም ነው የምትወዱት። እንደዚሁም ደግሞ ከላይ ቺዝ ፈቅፍቀንበት በእነዚህ አይነት መልክም መመገብ እንችላለን። ቺዙ የራሱ የሆነ ጣዕም ይሰጧል። አይ ቺዝ አንፈልግም ብላችሁ የምትሉም ከሆነ ባታደርጉበትም በራሱ በጣም ቆንጆ ጣዕም ነው ያለው። ቺዙ ደግሞ ሌላ አይነት ጣዕም ይሰጠዋል። እንደ አማራጭ ሊሆን ይችላል ብዬ ስላሰብኩ ነው እንደዚህ አድርጌ ላሳያችሁ የወደድኩት። በእንደዚህ አይነት መልኩ ቆንጆ አድርገን አዘጋጅተን በቀላሉ ድንገት 15 ደቂቃ ባልሞላ ውስጥ በፍጥነት የሚደርስ ምግብ ነው። ያው ውጭ ደግሞ ስንኖር ከስራ ደክሞን ስንገባ በጣም በቀላሉ ቶሎ የሚደርስ ነገር አዘጋጅተን መመገብ ነው የምንፈልገው። ይሄ ጥሩ አማራጭ ነው፣ ይጠቅማቸዋል ብዬ ስላሰብኩኝ ነው ይዤላቸው የመጣሁት። አንደኛ ጤነኛ ነገር ነው፣ በቀላሉ የሚደርስ ነው፣ ጣዕሙም በጣም ቆንጆ ነው። እንደዚህ አድርጋችሁ ብትመገቡ ትወዱታላችሁ። አሁን ደግሞ እስኪ ያለውን ነገር ቀምሼ ነግራችኋለሁ። እንደምታዩት ቆንጆ ነው።
ጣሙ ከመነግራችሁ በላይ በጣም ቆንጆ ነው። ለልም ይችላል ነገር ሰርታችሁ ሞክሩትና ያላችሁን አስተያየት ስጡኝ ነው። በጣም ነው የምትወዱት። በጣም ቆንጆ ጣም ነው ያለው። ከዳቦም ጋር እንደዚህ ደግሞ ከብሬድ ስቲክ ጋር እንደዚህ አድርጋችሁ ተመገቡትም ሌላ ማራጭ ነው። በጣም ቀላል በጣም በትንሽ ደቂቃ ውስጥ ሰርተን ለናደርሰው የምንችለው እንዲሁም ደግሞ ለጤናችንም በጣም ተስማሚ ሆነ ማይከብድ የምግብ አዘገጃጀት ነው። ተወዱታላችሁ ሞክሩት። ስለተከታተላችሁኝ ከልብ ያመሰግናለሁ። ላይክ ሰብስክራይብ ሼር በማድረግ የመርካሙ ቤተሰብ እንድትሆኑ ባክብሮት እየጋበዝኳችሁ እንዲሁም ደግሞ ያላችሁን አስተያየት በአስተያየት መስጫ ላይ ብታስቀምጡልኝ በጣም ደስ ይለኛል። የደውሏን ምልክት ደግሞ ተጭናችሁ ደግሞ ኦል የምትለዋን ብትመርጡ አዳዲስ ቪዲዮዎችን በመጭንበት ጊዜ ኖቲፊኬሽን ይደርሳችኋል። ስለምትሰጡኝ አስተያየት ፍቅር እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ።